በበርካታ የፊልም ሥራዎቹ አድናቆት ማግኘት የቻለው። በኢትዮጵያዊነቱ የማይደራደር የወንዶች ጉዳይ ሜድ ቻይና አልማዜ የመሳሰሉ የፊልም ስራዎቹ ላይ ማንጸባረቅ የቻለው ተወዳጁ ተዋናይ ቴዎድሮስ ስዩም በጽንፈኛ የትግራይ ተወላጆች ለምን ስለ ኢትዮጵያ ዘመርክ ለምን አገርን ወደድክ በሚል በሚኖርበት አሜሪካ አሳቻ ቦታ ጠብቀው ድብደባ ተፈጽሞበታል ይህ ተወዳጅ ተዋናይ በምን ደበደበ በወቅቱ ምን እንደተፈጠረ ሀሳቡን በማህበራዊ ሚዲያ አጋርተዋል ስለ ሀገሬ ድምፅ የማሰማት ከጀመርኩ ጀምሮ በርካታ ማስፈራሪያዎችና ዛቻዎች ይደርሱብኛል አንድም ቀን ግን ልብ ብያቸው አላውቅም በንቀት ነበር የምመለከታቸው ምክንያቱም ለሀገሩ ሲል ብዙ መስዋዕትነትን የከፈለ አባትን አያሳደገኝ በሀገሬ ጉዳይ ድርድር አላውቅም ታዲያ ለልጅ የሚያስፈልጉትን ነገሮች ገዝቼ ከሱፐርማርኬት ሶወጣ ሰዎች በቅርብ ርቀት ሲከ እንደ እንደነበር ተመለከትኩ ሁኔታውም ስላላማረኝ በመጠርጠር ቆም ብዬ አሳለፍኳቸው እነሱም በትግረኛ እየተነጋገሩ አልፈውኝ ሄዱ መጠርጠሬ ከፍራቴ መነጨ ነው በሚል ወደ ቤት ያቀናው በዚህ ወቅትም ነበር አሳቻ ቦታ ላይ ጠብቀው ሊመቱኝ የሞከሩት ሶስት ናቸው በትግረኛ ብሎም ብሎም ይባባላሉ እኔም የአቅሜን በቡጢ ተቃመስኳቸው ተጋጠምኳቸው እነሱ ከፍተኛው ጉዳት አድረሰው ለማምለጥ ነበር ነበራቸው ግን በቀላሉ የሚሳካል ነበርም አንዱን እንደና ምትመትቸው ስለነበር መሬት ላይ ተዘረረ በአካባቢው የነበሩ የፖሊስ አባላት ወዲያ ወደኛ በመምጣት እኔንና በውጤ የተመታውን ልጅ በቁጥጥር ስለ አዋሩን የእነሱ ሁለት ጓደኞች ግን ፖሊሶቹን ከቅርብ ሲመለከቱ ነበር የፈረጠጡት እኔ የተፈጠረውን ነገር በሙሉ ለፖሊሶች አስረድቼ ተፈታው እሱ ግን የጓደኞቹን መኖሪያ ድራሻ ጠቁሞ አስያዛቸው በፈጸሙት አሳፋሪ ድርጊት ቅጣት እንደሚጠበቅባቸው ፖሊሶች ነግረው ወደ ቤት እንዲሄድ አደረጉኝ በእርግጥ ይህ ነገር የመጀመሪያ አይደለም በርካታ የእንገልሃለን ማስፈራሪያዎች በስልኬ በቴክስትና በደውል ይደርሱኛል ከአንዴም ሁለቴ ሰዎች ዱካዬን በቅርብ ርቀት ሲከታተሉኝ ተመልክቻለሁ ተመልክቼም ለፖሊስ ጥቆም አድርጌ ማቃለሁ የመኖሪ ሚስጥርም የሀገሬ ሉዋላዊነት ነው በማንም ሩዝ ቀቃይ የባንዳ ልጅ ሽብርኬ የሚል አቋም የለኝም በፍቅር የመጣውን በፍቅር ማስተናገድ በጠብ የመጣውን ደግሞ በመጣበት መንገድ ማስተናገድ የአባቶች ነው በዛቻ እና በማስፈራሪያ የሚቀየር አቋም አይደለም ያለኝ ለመወዳት ሰከንደሪ እስከ መጨረሻው መስዋዕትነት ለመክፈል የተዘጋጀው ግለሰብ ነኝ ስለዚህ በጥጋባችሁ ያመጣችሁትን ጦርነት በሚገባችሁ ቋንቋ ነገረን እስክትተነፍሱ ድረስም ለሀገሬ በገንዘብም በሞራልም የህይወት መስዋዕትነትን በመክፈል ሀገሬን በአለም አደባባይ ቀና ብላ እንድት ጉዳይ አደርጋለሁ ሲል ከትግራይ ተወላጆች የደረሰበትን ድብደባ ያጋጠመውን አስደንጋጭ ነገር ተናግሯል ለሀገሩ ያለውን ጥልቅ ፍቅርም ጨምሮ ገልጿል በፊልም ትወናዎቹ አድናቆትን የሚሰጠው ተዋናዎች ተርታ የሆነው የወንዶች ጉዳይ ፈርጡ ቴዎድሮስ ስዩም በቅርቡ ከሚለቀቁ የሀገርኛ ፊልሞች ላይ አይታይም እንደ በርካታዎቹ የሀገራችን አርቲስቶች አንድ ልጁን ብቻውን ነው የሚያሳድገው ቴድሮስ ከልጁ እናት ጋር የተለያየበትን ምክንያት እንዲህ ሲል ተናግሯል ገና ብዙም ወደ ውቅናው ሳልመጣ ነው የልጅ አባት የሆንኩት ከፍቅረኛ ጋር ማስከፊ የሚባሉ ጊዜያትን አሳልፈናል ስራ ፍለጋ ያልሄድኩበት ርቀት የለም በመሀል እንዳይነብሬኔ የምሳሳለት ልጄን አገኘው በቤታችን ስራ ካገኘው በኋላም በቤታችን ልጅ ከመጣ በኋላም በተደጋጋሚ የስራ ድል አገኘ ነበር ቤታችን በበረከት ተሞላ በዚህ መሀል ነበር ያልታሰበ ነገር በመሀል የተፈጠረው የእሷ ቤተሰቦች አሜሪካ ይኖሩ ስለነበር ወደ አሜሪካ እንድትሄዱ ሁኔታዎችን አመቻቹላት እኔ ደግሞ ከሀገር ወጥቼ እንድኖር አልፈልግም ነበር በዚህ መሀል ልዩነታችን እየሰፋ አለመግባባታችንም እየጨመረ ሄደ ሲል ከልጁና ድገ የተለያዩበትን ምክንያት ይናገራል አሜሪካ ሄደው ከቀሩት አርቲስቶች መካከል አንዱ የሆነው ቴድሮስ ስዩም ወደ አሜሪካ ልጁን ለመጠየቅ ሄዶ በዛው እንደቀረ ይናገራል አበባ ደሳለኝ በሌን ማሞ ረቂቅ ተሾመ ህበበው ገዳእና ቴድሮስ ስዩም አሜሪካ ሄደው ከቀሩት አርቲስቶች ውስጥ ጥቂቶቹ ናቸው የወንዶች ጉዳይ ሲነሳ ስሙ የሚነሳው አርቲስቱ ከሰላሳ የሚበልጡ ፊልሞች ላይ መስራት ችሏል የወንዶች ጉዳይ ቁጥር አንድ ና ቁጥር ሁለት ማርትሬዛ አማላዩ አልሰጠም ታስጨርሽኛለሽ እና ሜዲንቻይና ቻይና በቀላሉ ሳቅ መፍጠር እንደሚችል ያሳየባቸው የፊልም ስራዎቹ ናቸው ለሙዚቃ ልዩ ፍቅር እንዳለው የሚናገረው አርቲስቱ ነገሮች ከተስተካከሉ የበርካታ ግለሰብ ጥያቄዎችን ለመመለስ የሙዚቃ ስራን መስራት አይቀርም ምክንያቱም የልጅነት እልሜ ከትወነው ይልቅ ለሙዚቃው ነበር እንዳጋጣሚ አጋጣሚ ወደ ፊልሙ ከገባው በኋላ ነው የሙዚቃ ስራውን እርግፍ አድርጌ ተውኩት ስለዚህ ከፈጣሪ ጋር ለአድናቂዎች የሚሆን የሙዚቃ ስራ ይኖረኛል ሲል ተወዳጁ ተዋናይ ቴዎድሮስ ስዩም ሙዚቃ ሊሰራ እንደሚችል ይናገራል አሜሪካ ከገባ በኋላ ታክሲ መንዳቱን የተመለከቱ ሰዎች አገሩ ላይ በሚያደንቀው ማህበረሰብ ተደንቆና ተከብሮ መኖር እየቻለ እንዴት እንደዚህ አይነት ስራ ይሰራል በሚል በርካታ ሰዎች ይናገራሉ በሀገራችን ስራን ያለማክበር ና የመናቅ ሁኔታ ይስተዋላል ይህ የኪና ሰው ህይወቱን ለመቀየር ታክሲ መስራቱ ክፋት አለው ወይንስ የለውም ሀሳብና አስተያየታችሁን ከእስር ባለው የኮሜንት መስጫ ስር ያስቀምጡልን ሜድ ቻይና የሚለው ስራው ላይ በድርሰት በትወና በዳይሬክቲንግ እንደተሳተፈ የሚናገረው አርቲስቱ በሕይወቴ እንደዚህ በፊልም ተፈትኜ አላውቅም ከጓደኜ መስፍን ጠጁ ጋር አብረን ሆነ ነው ፊልሙን የሰራ ነው በህዝቡ ዘንድ የነበረው ተቀባይነት ድካም የሚያላቅቅ ረፍት የሚሰጥ ነበር ሲል ይደመጣል እኔ ከቴድሮስ ስዩም የፊልም ስራዎች ውስጥ ለአገባን የሚለውን እና ሜድን ቻይን የሚለውን የፊልም ስራዎቹን አብዝቼ ወድለታለሁ እናንተስ ከቴድሮስ ስዩም የትኛው ስራዎቹን አብዝታችሁ ተወዱለታላችሁ ሀሳብ አስተያየታችሁን በኮሜንት መስጫው ያጋሩን ለዛሬ ያዝንላችሁን በዚሁ አብቅተናል ቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ የሆኑ አዳዲስ መረጃዎችንም ያግኙ እያልን ለዛሬ ደህና ይሰንብቱ ሞች ላይ መስራት ችሏል የወንዶች ጉዳይ ቁጥር አንድ ና ቁጥር ሁለት ማርትሬዛ አማላዩ አልሰጠም ታስጨርሽኛለሽ ና ሜድን ቻይና በቀላሉ ሳቅ መፍጠር እንደሚችል ያሳየባቸው የፊልም ስራዎቹ ናቸው ለሙዚቃ ልዩ ፍቅር እንዳለው የሚናገረው አርቲስቱ ነገሮች ከተስተካከሉ የበርካታ ግለሰብ ጥያቄዎችን ለመመለስ የሙዚቃ ስራን መስራት አይቀርም ምክንያቱም የልጅነት እልሜ ከትወነው ይልቅ ለሙዚቃው ነበር እንዳጋጣሚ አጋጣሚ ወደ ፊልሙ ከገባው በኋላ ነው የሙዚቃ ስራውን እርግፍ አድርጌ ተውኩት ስለዚህ ከፈጣሪ ጋር ለአድናቂዎች የሚሆን የሙዚቃ ስራ ይኖረኛል ሲል ተወዳጁ ተዋናይ ቴዎድሮስ ስዩም ሙዚቃ ሊሰራ እንደሚችል ይናገራል አሜሪካ ከገባ በኋላ ታክሲ መንዳቱን የተመለከቱ ሰዎች አገሩ ላይ በሚያደንቀው ማህበረሰብ ተደንቆና ተከብሮ መኖር እየቻለ እንዴት እንደዘነት ስራ ይሰራል በሚል በርካታ ሰዎች ይናገራሉ በሀገራችን ስራን ያለማክበርና የመናቅ ሁኔታ ይስተዋላል የተወዳጅ የኪነ ጥበብ ሰው ህይወቱን ለመቀየር ታክሲ መስራቱ ክፋት አለው ወይንስ የለውም ሀሳብና አስተያየታችሁን ከእስር ባለው የኮሜንት መስጫ ስር ያስቀምጡልን ሜድ ቻይና የሚለው ስራው ላይ በድርሰት በትወና በዳይሬክቲንግ እንደተሳተፈ የሚናገረው አርቲስቱ በህይወቴ እንደዚህ በፊልም ተፈትኜ አላውቅም ከጓደኛ መስፍን